ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የሙዝ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ተልባ ነው። ተልባን ቆንጆ አድርገን እንሰራለን። ቆልተን ወቅጠን እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ለምሰራው ተልባ የሚያስፈልገኝ ግብአት ተልባ፣ በርበሬ፣ ጨው እና ዘይት ናቸው። በመቀጠል እኔ ከቲማቲም ቁርጥ ጋር ወይም ከቲማቲም ሰላጣ ጋር ላቀርብ ያሰብኩትኝ። ስለዚህ ለቲማቲም ሰላጣ የሚያስፈልገኝ ቲማቲም፣ ሽንኩርት፣ ቃሪያ፣ ሎሚ፣ ነጭ ሽንኩርት፣ ቁንዶ በርበሬ እና ዘይት ናቸው። ከዛ መጥበሻዬ ትንሽ ጋል ሲደልኝ እዚህ ጋር ተልባ አለኝ። ተልባዬን ቆላለሁ። ይበቃኛል። ወይም ደግሞ እንደዚህ አይነት ወንፊት ካላችሁ መያዝ የማይጠበቅባችሁ፣ ምክንያቱም ያው አየር ስለሚያስወጣና ስለሚያስገባ አይዝም ማለት ነው እንፋሎት። ስለዚህ ከድናችሁ መቁረጥ ትችላላችሁ። ታያችኋል። ይሄ እንደዚህ ሲሆን በቃ ለኔ ይበቃኛል። በዚህ መልኩ ቀረኝንም እንደዚህ ያደርጋለሁ። አይ እንደዚህ ሲንጣጣ ቶሎ ማማሰል አለብን እንዳያርብን። ለዚህ ነው እንግዲህ ተልባ ቢንጫጫ በአንድ ሙቀጫ የሚባለው። እንደዚህ እንጣጣና ሲወቀጥ ጸጥ ነው ማለት ነው የሚለው። እንዴት እንደሚንጣጣ ልክ ሲወጣ ጸጥ ይላል። ተልባችንን ቆልተን ጨረስን ማለት ነው። ትንሽ እንዲነፍስበት እናደርጋለን ቃንዲል ማለት ነው፣ ከመውቀጣችን በፊት ወይም ከመፍጨታችን በፊት። በመቀጠል እንግዲህ የምናደርገው አሁን ቃብሎልናል፣ መፍጨት ነው። እናደርግና እንጨምራለን ይበቃንን ያክል። እኔ ሁለት ይፈጫዋለሁ ማለት ነው። ትልልቅ ጨው እንግዲህ ካላችሁ ማለት ነው አመሳ አድርጋችሁ ተልባችሁን ስትቆሉ ከዚህ ጋር አንድ ላይ አድርጋችሁ ብትፈጩ ትችላላችሁ። እኔ ግን አሁን ደቃቅ ጨው ስለሆነ ያለኝ እንደዚህ እናደርግና ፈጫዋለሁ። ልክ በዚህ ሁኔታ እንዳለ ጨው እንዲብላላልኝ ማለት ነው። የምፈልገውን ያክል ጨው ጨምራለሁ። እንደዚህ የሚያክል ለኔ እንግዲህ በዚህ ሁኔታ ሲፈጭ ይበቃዋል። እንደዚሁ አንስቼ ነው የምገለብጠው። አልነፋም። የምትፈልጎች እንግዲህ መንፋት ትችላላችሁ፣ ግን እንዲሁም በጣም ደስ የሚል ነው የሚሆነው። ጨውን እንግዲህ መጀመሪያ ያልጨመርኩትኝ ጨው ስላልታመሰ የኔ ጨው ማለት ነው እንዲፈጭ አይረዳውም ማለት ነው ጨው መጀመሪያ ከጨመረን። ስለዚህ ለዛ ነው መጨረሻ ላይ የጨመርኩትኝ። እንደዚህ ደግሞ አብሬ መጨረሻ ላይ ጨምሬ የፈጨሁትኝ። አንዳንድ ጊዜ ተልባ በብትን ይበላል። በተለይ በገጠር አካባቢ የቡና ቁርስ ወይም እንዲህ ለአንዳንድ ጊዜ ሲፈለግ ልክ በእንጀራ በሚጣ እንደሚበላው ወይም እንጀራ በርበሬ በትኩስ እንጀራ በርበሬ እንደሚበላው ተልባም እንደዚህ በተን ተደርጎ ይበላል ማለት ነው። ስለዚህ በዛ መልኩም እንግዲህ መጠቀም ትችላላችሁ። አሊያም ደግሞ እንዳሁን የጾም ወቅት ነው፣ ለጾሙ በጣም ቆንጆ ነገር ነው ብዬ አስባለሁ። ለሞላለት ሰው ደግሞ በአዘቦትም ጾምን ባይሆንም ሰርቶ አስቀምጦ እንግዲህ የሚመገብ በጣም ጥሩ ነገር ነው። እዛ ደግመን የወቀጣውን እንደዚህ እንገለብጣለን። እዛ አሁንም አድርገው የወቀጡትን ተልባ እንደዚህ ጨምራለሁ፣ እንደዚህ የሚያክል። ከዛ በርበሬ ጨምራለሁ። በርበሬ እንደ ፍላጎት፣ እኔ እንደዚህ የሚያክል ጨምራለሁ። ከዛ ውሃዬን ጨምራለሁ። ጨው ጨምራለሁ፣ ነግሬያችኋለሁ። ከዛ በደንብ አድርጌ አማስለዋለሁ።
ይጓጉላል ተልባ ካልተማሰለ በደንብ። ከዛ እንደዚህ ያማሰለን በደንብ ጓጓላውን ካወጣን በኋላ አስፈላጊም ከሆነ ለምን ይወፍራል ሲቆይ ተልባ እንደዚህ ውሃ እየጨመርን እናማስላለን። ከዛ መጨረሻ ላይ ትንሽዬ የወይራ ዘይት አደርጋለሁ። በርግጥ ተልባ ዘይት አለው፣ ነገር ግን በጣም ነው የሚጣፍጠው እንደዚህ ከወይራ ዘይት ጋር እንደስታውቁት። ከዛ ዘይቱን ካዋሃድኩ በኋላ ይታያችኋል፣ በዚህ ውፍረት ማለት ነው። መበጥበጤን አቆማለሁ። ከዛ እኔ ቲማቲሜን እስከምከትፍ ድረስ ተልባዬን ክድን አደርጋለሁ። የበለጠ ይወፍርልኛል። ከፈለገን እዚህ ላይ ፍትፍትም አድርገን መመገብ እንችላለን። አሊያም ደግሞ እንደዚህ የተልባ ድልህ እንጀራችን ላይ አውጥተን መመገብ እንችላለን ማለት ነው። እንደነገርኳችሁ የፈለግነውን ግብአት መጨመር እንችላለን። ከዛ ምን ማደርገው እዚህ ጋር ቲማቲም አለኝ። ቲማቲም መክተፍ ነው። ከዛ ዘይቴን አደርጋለሁ። እንደዚህ ማንኛውም አይነት ሳጥን ተጠቀሙትን ዘይት ማድረግ ትችላላችሁ። አንድ ወይም ግማሽ ነጭ ሽንኩርት መጨመር ትችላላችሁ። እኔ ጨምራለሁ። አንድ ነጭ ሽንኩርት ጨምር ጨፍልቄ እንደዚህ ማለት ነው። ከተፍ ከተፍ አድርጋችሁ መጨመር ትችላላችሁ። ከዛ ሎሚ ነው። ግማሽ ሎሚ ይበቃኛል። ጨምራለሁ። ቆንጆ በርበሬ። ከዛ ጨረስኩ። የቲማቲም ሰላጣ ተልባችን በዚህ መልኩ እንግዲህ ደርሶልናል። አያችሁት? 2 ከግማሽ የሾርባ ማንኪያ ተልባ ነው እንግዲህ ተወቀጠ ማለት ነው። እንደዚህ ሆኖ ከፈለጋችሁ እናንተ በሳህን ላይ አድርጋችሁ ለብቻ እንደዚህ ያጠቀሳችሁ ሁላ ትችላላችሁ። እኔ ግን ብዙ ጊዜ የማደርገው እንዴት መሰላችሁ? እንደዚህ አወጣና ከዛል ልክ እንደወጣ ሳይበዛ ታዲያ እንደ ሽሮ በትልቅ እየጨፋ እንዳታወጡት። ከዛ ቲማቲሜን ከጎን እንዲያደርግና አያችሁ ቀላቅለን እንደነገርኳችሁ ማድረግ እንችላለን። ነገር ግን ደግሞ እንደዚህ ከጎን አውጥተን ከሁለቱም እያደረግን በደንብ አድርገን ማጣጣም እንችላለን ማለት ነው። ልክ እንደወጥ በጣም ቆንጆ ነው። እንግዲህ እንደዚህ አይነት ምግብ ስትመገቡ ምን መስራችሁ የሚሰማችሁ? እንዲህ እንደምታዩት እንግዲህ በጣም ጤናማ ነው እና ስትመገቡ የሚሰማችሁ ስሜት እንደዛ ነው። የጤፍ እንጀራ በቲማቲም ክትፍ ከዛ በጣም ብዙ ንጥረ ነገር ሊሰጠን ከሚችለው እንግዲህ በተልባ በጣም ቆንጆ ነገር ነው። እንግዲህ በጣም ቆንጆ ነገር ነው። እንደነገርኳችሁ በጣም ጤናማ ነው። ብዙ ነገር ነው የምናገኘው። በጾም ሰዓት እንግዲህ ብዙ ጊዜ ይዘጋጃል። ሱፍ ወተት፣ ተልባ እንደዚህ ድል ተበጥቶ በፍትፍት መልክ ይበላል። ቢለምድብና ደግሞ ሁል ቀን ብናደርገው ብዬላለሁ ከሚሰጠን ነገር አንፃር ማለት ነው። በጣም ቆንጆ ነገር ነው። እንግዲህ የጤፍ እንጀራ በቲማቲም ሰላጣ በተልባ ድል በጣም ጤናማ ነገር፣ በጣም ቆንጆ ነገር ነው ብዬ አስባለሁ። በተለይ ቀለል ያለ ነገር መብላት ስንፈልግ እንደዚህ ሰርተን መመገብ እንችላለን። በተረፈ
እንደ ሁሌም ብላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበር። አዲስ የባችሁ ቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን ኦል ምትሏን ነካርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንዲደርስ አድርጎ የሰራሁትን የተልባ ድል ወዳችሁ እንዳትረሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።